ሰላም ጤና ይስጠልኝ እንደምናላችሁ በያላችሁበት ሰላማችሁ ይብዛ በዛሬው ቪዲዮ በጣም ቆንጆ ስፖንጅ የሆነ ምርጣን ባሻጋግር ላችሁ ቀርብ ያለው አብራችሁ ይንቆዩ ወደ አሰራሩ እንሂድ መጀመሪያ የዳቦ ንሾ አዘጋጃለሁ አንድ ከግማሽ ኩባያ ለብ ያለ ውሃ አዘጋጅቻለሁ ውሃ ውስጥ አንድ የሾርባ ማንኪያ እርሾእና ሁለት የሾርባ ማንኪያ ስኳር አድርጌ በሹካያ ውሃ ድክ ስኳሩና ማሙቼ ኩፍስኪል ከ5 እስከ 10 ደቂቃ ሻፍኛ አስቀምጠዋለሁ ለዳቦ የምጠቀመው ዱቄት ይሄ ነው ከዱቄቱ ስድስት ኩባያ ነፍቼ ማቦካበት እቃ ውስጥ አደርጋለሁ አንድ ኩባያ ዘቢብ ዘቢቡን በእጅ ከዱቄቱ ጋር ብሬያሸው አቀላቅላቸዋለሁ ዘቢቡን ከዱቄቱ ጋር በደንብ አቀላቅየዋለሁ ያዘጋጀው ትርሾ ከ8 ደቂቃ በኋላ ይሄን ይመስላል ቆንጆ ሆኖ ነው ኩፍ ያለው ዱቄቱ ላደርገዋለሁ ሁለት እንቁላሎችን እና ሩብ ኩባያ ወይም አራት የሾርባ ማንኪያ ዘይት አድርጌ በማሽን ሊጡን በእጃችንም እሽት አድርገን ማኳትም እንችላለን ጨው ሳልጨምር ረስቼ ነበር ሊጡን በማሽኑ በማቦካበት ሰአት ግማሽ የሾርባ ማንኪያ ጫው ያለው ሊጡን በማሽኑ እሽት አድርጌ አብክቼዋለሁ ኩፍ እስኪል ሸፍኜ ሞቅ ያለ ቦታ ላይ አስቀምጠዋለሁ ሊጡ ከሁለት ሰዓት በኋላ እቃውን ሙልት አድርጎ ኩፍ ብሏል አምባሻውን የምጋግርበትን ትሪ ዘይት ስፕሬ ነፍቼበታለሁ ሊጡን አድርጌ ቅርጽ ሰጠዋለሁ አንባሻውን በዚህ መልኩ ቅርጽ ሰጥቸዋለሁ አንባሻው ሲበስል ከለሩ እንዲያምር ከላይ አንድ የሻይማን ማንኪያ ወተትና አንድ እንቁላል አዋሃጀ ከላይ በቡርሽ ቀባዋለሁ ዳቦ ሲበስል የዳቦውን ከለር ቆንጆ ነው የሚያደርገው አምባሻውን በሞቀ ኦቭን 375 ፋራናይት አድርጌ ለ30 ደቂቃ አብስዬው ይሄን ይመስላል በጣም ቆንጆ ሆኖ በስሏል ቀዝቀዝ አድርጌ ቆርሰዋለሁ አምባሻው በጣም ቆንጆ ልስልስ ፍርፍር ያለ ዳቦ ነው ሲቆረስም እንደምታዩት ስፖንጅ የሆነ አምባሻ ነው ሰርታችሁ እንድትሞክሩት እየጋበዝኩ የዛሬን በዚያ በቃው በሌላ ቪዲዮ እስክንገናኝ ሰላም ሁኑ ቻው